ሳሚ የሚባል ልጅ የት ነው የምታውቀው? ሳሚ የሚባል ወንድም አለኝ ባባቴ። ሶስና ሶሲ ሶሲ ምንሽ ነች? የወንድም የሚስት እቴ። ወንድምሽ ላይ ራሱ ስቃይ አለ። Another shocking. I don't know you, but God showed me. My eyes is open. Yeah, no, you know. Jesus. He suffer a lot. Saul, Solomon. Solomon, who is it to you? Mine no Solomon. Yeah, one dimme guardinya no Solomon. Robi manu, Robi. Robi el malus one dimme no. Ye ke. Robi. Ha. Kasudara Solomon ikararra. Ma. እህት ደግሞ ማሬጇ ተበላሽቶ አያለ። አብዛኞቹ እህቶች አ ማሬጃቸው ተበላሽቶ በኢየሱስ ክርስቶስ እሳት አዘለ። ሰውነቷ ሁሉ እሳት ነው። በጌታ ወጣለሱ ሆት ቴምፐር ድሚያረግ የሚገፋ ብዙ ሰዎች የማይደፍሩትን ነገር እንዲገፍር የሚያረግ ነው። መንፈስ ቅዱስ ይሁን በቃ ይሁን ማድገባበት ነገር የለም። በቃ ሚስተር ይሁን ምን ትለኛ? በጣም ገፋር ነው ትለኛለህ። አማኑኤል እግዚአብሔር አምላክ አማኑኤልን ዛሬ ነክቷል አለ። አሜን። ኤደን አትላንታ። ከአትላንታ ሳሚ የሚባል ልጅ የት ነው የምታውቂው? ሳሚ የሚባል ወንድም አለኝ ባባቴ። ያ የት ነው የሚኖረው? አቃቂ አካባቢ። ሳሚ ወንድምሽ ነው? አዎ። ሳሚ ግን የት እንዳለ ያነሹ? አዎ፣ አቃቂ እዛ አካባቢ ነው። እኛ ያው ስለተለያየን ታብ እንትን ኢትዮ ኤርትራ ጦርነት ላይ እኛ ወደ ኤርትራ ሄድን። አዲስ አበባ ላይ ተወለድኩት። እሱ ደግሞ ከናቱ ጋዛ ቀረ። ብዙ እንትን ይለናል። ኮኔክሽን ይላችሁ? አዎ፣ ማለት አይጠጋንም። ብዙ እንፈልጓለን። ብዙ ነው እህቶቼ ብዙ ነገር ያረጉለታል፣ ግን አይጠጋንም፣ ይሸሸናልና ፕሮሰስም ጀምረ። ኖ ሳሚ አይሮዩ አላቅሽም ነኝ። የእግዚአብሔር ሳሚ ግን አቀርቅሮ መሬት እያየ ልቡ አዝኖ ነው የማየው። Who make him sad? ማን ነው ይሄንን ሰው ያሳዘነው? ምክንያቱም እግዚአብሔር አምላክ የሱን ጸሎት የሱን ጩኸት የሱን የልብ ስብራት አይቻሉ ይለኛል። I don't know why God starts from Sami. አንቺ ፌለሪቲ በቦይፍሬንድ ጋርልፍሬንድ ስታፍ እንኳን ብዙ ፌለሪቲ አያለው። የምትፈልጊው ነገር እንዳይሆን የሚያደርጉ ነገሮች በላይፍሽ እንዲያልፉ የሚያረግ ማንኛውም አንቺ የጀመርሽው ነገር ፌል እንዲያረግ የሚያደርግ የጭንገፋ መንፈስ አለ። እግዚአብሔር አምላክ ይሄንን የጭንገፋ መንፈስ ከላይሽ ላይ ይሰብራል። አሜን። ኢየሱስ ኦ ኢየሱስ። ኤደን የሚለውን ስም ሁለት ጊዜ ጨለማ ቤት አያለው። ይሄ አጋጣሚ አይደለም። This is demonic. There is ከኋላው የዊችክራፍት ስፒሪት ይሰራል። የሚገርመው ነገር አንቺ ትዳር ብትይዥ እንኳን ኦር ትዳር ውስጥ ብትሆኚ ከትዳር ጋር እንዳትዘልቂ የሚያረግ ስፒሪትም አለ። ምክንያቱም ከፋሚሊ የመጣ መንፈስ ነው። ሰው እንዳይወጣልሽ you looks nice but in a spirit locked in አንቺ። በጌታ በኢየሱስ ክርስቶስም አንቺን ዛሬ ፈታለሁ። አሜን። ሆሊ ጎስት ብቻዋን ናት አለኝ። ውስጥሽ በጣም ምድረበዳ ላይ ነው ያለው። አንደኛ ዓለም ሀገር ሰው የሚጠማውና የሚመኘው ሀገር ውስጥ ተቀምጠሽ አንቺ ግን ምድረበዳ ነው ውስጥሽ። በምድረበዳ ህይወት ውስጥ ነው ያለሽው። ሁሉም ነገር አይጠምሽም። ምክንያቱም you know that something is following you. የሆነ ነገር እየተከተለሽ ነው። Today is your day. I swear to God, I pray to you, citizenship ይስተካከላል፣ life ይስተካከላል። እግዚአብሔር የሚደንቅ ነገር በህይወትሽ ያረጋል። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስም ዛሬ ያገኝሻል። Holy Ghost. Lord, በጌታ በኢየሱስ ክርስቶስም እነኝን ሁለት ጊዜ በህይወቷ ላይ ምስ ለማምጣት በጨለማው ዓለም አስሯት የተቀመጠ ቆልፏት የተቀመጠውን በኢየሱስ ክርስቶስም አሁን ከላዋ ላይ ሰበርኩት። አሜን። ፈየ በኢየሱስ ክርስቶስም in the name of Jesus Christ you are free.
My sister, don't cry. አታልቅሽ. እግዚአብሔር አምላክ የጉብኝት ዘመን አሁን በላይሽ ላይ ጀምሯል. አሜን. Right now, እቺን ቀን ጻፊ. እግዚአብሔር ፊት ለመታሰቢያ ያዕቆብ እንዳስቀመጠው ድንጋይ ለመታሰቢያ አድርጊያት እቺን ቀን ከዛሬ ጀምሮ. Testimony after testimony. I decree and declare. I release you. ለቅቄሻለሁ በኢየሱስ ክርስቶስም አጥቼሻለሁ በጌታ በኢየሱስ ክርስቶስም አሜን ንገርም ህይወት እግዚአብሔር ይሰጥሻል አሜን እግዚአብሔር ፊት የጮሹ ጩኸት ሁሉ ተሰምቷል you are free my sister በኢየሱስ አንቺም all the family part of your family አጎንብሶ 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 እንዲቀር የሚያረግ sadness spirit ነው የሐዘን መንፈስ ነው እግዚአብሔር ዛሬ ነጻ አውጥቶሻል ጌታ ኢየሱስ ክርስቶስ ምስክሬ ነው በፊታችን ባሉት 1 2 3 4 5 በዚህ አምስት ወር ውስጥ God is going to shock you ብዙ ነገሮች ይስተካከላሉ አሜን አሜን ሶስና ሶሲ ሶሲ ምንሽ ነች የወንድሜ ሚስት እቴ ወንድምሽ ላይ ራሱ ስቃ ያለው another shocking I don't know you but God showed me my eyes is open የሆነ ይሄ ነው thank you Jesus he suffered a lot በሶሲ ምክንያት ብዙ ነገሮች ደርሶበታል እቴ አዎ ዘርግጆችሽን በናዝሬቱ ጌታ በኢየሱስ ክርስቶስ right now ላንቺ አሁን እየጸለይኩ let you brother free now አሜን በጌታ በኢየሱስ ስም አሁን አሜን ሰበት ስራ ከገባበት ወጥመድ በኢየሱስ ስም ነጻ ይውጣ አሜን Jesus Christ of Nazareth thank you Jesus አሜን Eden don't cry ያንቺ ወንድም አንቺ the whole family is free today amen god is my witness write the day negreshallo qanun tsafi egziaber mesekere no you are free hallelujah kazi bohala lekso adellem befitsum and zelala emba bedesetsa khalona bahazen atto amen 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 you are amen. እኔ ናሽቪል ቴነሲ ነኝ ያለሁት አሜሪካ ኦኬ ናሽቪል ቢፎር አይ ስታርት ማይ ፕሬየር ጸሎት ከመጀመሪያ በፊት ሌት ሚ አድሬስ ዩ ኢን ስፒሪቹዋል ሪም በመንፈስ ዓለም አንተ እየተናገርክ የማየውን ነገር ነው የምነግረው ኢንዲድ አንተ ታስራሃል ዩ ኒድ ዴሊቨራንስ ግን ይሄ መንፈስ የመጣው አንተ ያባት ቤት ኪዳን አለ ረጅም ፓይተን ላይክ የእግዚአብሔር መንፈስ in the spirit ሲነግረኝ 88 ሜትር የሚረዝም ትልቅ ረጅም እባብ ያለው ይሄ እባብ ላይክ 221 አመት የቆየ እባብ ነው ይሄ እባብ ባባት ቤት በኩል ያለ እባብ ነው that torment ወጣ ያለ እሱ hot tempered የሚያረግ የሚገፋ ብዙ ሰዎች የማይደፍሩትን ነገር እንድትደፍር የሚያረግ ነው It's not from you. Demons. You are guided by demons. የሞተ አባት አያለው ያንተ አባት የት ናቸው አባት አራተኛ ክፍል ይያለው ነው አርሊ የሞተው የት ነበር የሚኖሩት አዲስ አበባ ስፒሪቱ ግን አሁንም አለ if you cannot able to deliver today ማለት ነው አንተ ለስጥጣ you feel like you are turning to snake ማለት ነው አንተ ራሱ የስኔክ ፒት ውስጥ ራስህን ታገኛለ የእባብ ጎሬ ውስጥ ምክንያቱም ዲመኑ ዲመኑ ራሱ ይሄ መንፈስ አንተ ላይ ካልወጣ ሰው በጅ ይሞታል አንተ ስማኝ ጄል ውስጥ ተቀምጣለህ 11 አመት ተፈርዶብህ አያለው በት ታንጋድ ዛሬ እግዚአብሔር አምላክ አንተን ንጻ ያወጣል አሜን በናዝሬቱ ጌታ በኢየሱስ ክርስቶስም ከጭንቅላቱ ጀምሮ እስከ እግሩ ጥፍር ድረስ የእግዚአብሔርን እሳት አዛለው በህልሙ የሚመጣ እባብ ውጣለት አሁን በኢየሱስ ክርስቶስም ራስህን ገልጠ በኢየሱስ ክርስቶስም ዛሬ ከላዩ ላይ ሳት ለቀቁት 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 he's going he's going he's going he's going he's going thank you jesus
ኢየሱስ ክርስቶስ አመሰግናለሁ። ቶማስ አቤት። ከአይን ውስጥ ሁለት የለሊት ወፍ ሲወጣ አይቻለሁ። ሜንታል ዲስኦርደር እብድ ሊያድርግህም የሚፈልግ መንፈስ ከላይ ነው ወጥቷል። አሜን። ይሄ እባብ ከጭንቅላት ላይ በደረት ላይ አርጎ ሆድን አርጎ ወደ መሬት ሲወርድ አይነበረ። የእግዚአብሔር መንፈስ እንደዚህ አለ፣ ይሄ ጀነሬሽናል ነው። ረጅም አመት ልክ እንደ ሾላ ዛፍ ስር በደንብ ስር የሰደደ መንፈስ ነው። ፎር ዘ ታይም የጌታ ስም የተባረከውን ዩ አር ፍሪ። አንድ ነገር እነግርሃለሁ፣ አሁን ከዛሬ ጀምሮ በህልም አታይም። በነገራችን ላይ ኤቭሪ ናይት እንደዚህ ሁሉ ጊዜ እየመጣ ነው ቼስ የሚያደርገው ቶርሜንት የሚያደርገው። ዛሬ ማታ ትተኛለህ፣ ቼክ ታደርጋለህ። ዩ ዊል ኔቨር ሲ ዩ ካንት ማየት አትችልም። አሜን። አይም ሴት አያለው ኢን ማይ ስፒሪት አስቴር የምትባል ሴት አያለው። ዌር ዱ ዩ ኖ አስቴር የምትባል እህቴ ጓደኛ አለች። እህቴ ደግሞ አብራኝ ትኖራለች፣ ጠይም ነች። አበራ የሚባል አበራነ ገዜ ገዜ ገዛኝ አበራ። አዎ ገዛኝ የሚባል ፍሬንድ አለ። ያንተ ጓደኞች ናቸው። የጨለማ መንፈስ ሲዞራቸው ያለው፣ አዲክሽን ሲዞራቸው ያለው ደሆ ግሩፕ ነው ማየው። የእግዚአብሔር ልጅ ኢየሱስ ክርስቶስ እነኚህን ሰዎች ዲስኮኔክት ሲያረጋቸው አያለው። ዱ ዩ ሃቭ ውሃ ይዘሃል እንዴ ወንድሜ? በኢየሱስ ክርስቶስም በዚህ ውሃ ላይ ቃል አወጣለሁ፣ ይህንን ውሃ የሚጠጣ ይህንን ውሃ የሚረጭ ሁሉ በኢየሱስ ክርስቶስም ታምራት ይሆንለታል። ዩ አር ፍሪ ፎሬቨር ኢን ጂሰስ ኔም አሜን። ወንድም ዳዊት እንዴት ነህ? ደህና ነህ ሆይ? ጌታ ኢየሱስ ይባረክ። እንዴት ነህ? ጌታ ስሙ የተባረከ ይሁን። ዩ ሃቭ አ ቢግ ሲያዩ ሁሉ ነገር የሞላ ነው የሚመስለው፣ ግን አደገኛ ዊችክራፍት ስፒሪት አለ ከኋላ ያንተን ነገር ፑልድ የሚያደርግ ስፔሻሊ ሜሬጅ ላይ ዩ ኩድ ናት። በቃ ትዳር ላይ በተለይ ሪዚስት ያደርግሃል። እንደዚህ ሲያይ ሰው የሚወድ ባል መሆን የምትችል ነው፣ ግን ስፒሪት ዓለም ላይ ተቆልፋ። ይህንን መንፈስ እግዚአብሔር አምላክ ዛሬ እኔ ረግመዋለሁ ለዘላለም ከላይ ላይ በኢየሱስ ክርስቶስም። እግዚአብሔር አምላክ ልክ እንጨት እንደሚሰበር ይሰብረዋል፣ ይሰበራል። ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። አንተ የጌታ መንፈስ ይናገረኛል፣ ጆን ዮሐንስ የሚል አንድ ስም አያለው። ጆን ዌር ኢዝ ሂ? የት ነው ያለው ይሄ ሰው? አብርሃም ደጌ ነው፣ እንግሊዝ ዩኬ ነው ያለው። አንተ ዴስቲኒ ከሱ ጋር እንዴት ተቀይሯል? ያንተ ፍጻሜን ወደሱ የሚቀይር የዊችክራፍት ስራ አያለው። አይ ቲንክ ጌታ ኢየሱስ ክርስቶስ ዛሬ አንተን ይፈልጋል። ኦ ማይ ጋድ አሜን። አንድ ፒተር የሚባል ሰውም አያለው። ፒተር ጴጥሮስ የሚባል ሰው ጴጥሮስ የሚባል ሰው አውቀዋለሁ። የት ነው የሚኖረው ይሄ ሰው? እሱ አዲስ አበባ ነው። ጴጥሮስ እሱ ብቻ ነው የማውቀው፣ ጴጥሮስ የሚባል እሱም አዲስ አበባ ነው ያለው። አይ ቲንክ ላይክ ቲንክ ኮምፕሌሽን ከለሩ ራሱ እንዳንተ አይደለም። ያዝ የሚያደርግ ከለር ያለው ሰው ነው። ፊቱ ያዝ ያለ ጠየም ያለ ሰው ነው ማየው። እግዚአብሔር አምላክ ዛሬ አንተን ዲስኮኔክት ያደርጋል። አሜን። ኖት ኦንሊ ዲስ፣ እንደገና ብዙ ሰዎች የሚቸገሩበት ስፒሪት አያለው። ከዚህ የተነሳ የሚገርመው ነገር አንተ የምታገኘው ነገር ሁሉ በቀዳዳ ኪስ እንደሚከት ነው። ቫይ ማያቱ ራዲያ እጅ ላይ አግኝተው የት እንደሚገባ አታጣውም። ይሄ ደግሞ ማሪን ስፒሪት ነው፣ ከጀርባ የሚሰራ አጋንንት፣ ሴት አጋንንት ያለው። በህልሙ ሴት የሚያይ ሰው፣ ዲመንስ የሚያይ ሰው በፍጹም አንደኛ ፋይናንሻሊ ብለስድ መሆን አይችልም። ጣራ የሌለው ቤት ያደርጋሉ ሰዎችን። ገንዘብ አይበቃቸውም፣ በህይወታቸው መለቀቅ አያዩ። ዛሬ እነኚህን መናፍስቶች ኦ ማርዲቫ ኮፒሪዲያ በጌታ በኢየሱስ ክርስቶስ ስም አዛለሁ። ዶክመንቱን ልቀቁ፣ ላይፉን ልቀቁ፣ በጌታ በኢየሱስ ኢየሱስ ክርስቶስ ስም አዛለሁ። በኢየሱስ ስም አዛለሁ። አዎ ፍሪ ኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስም አዛለሁ። በኢየሱስ ክርስቶስ ስም ዩ አር ፍሪ ጌታን አመስግን። ሶስት አጋንንቶች በሌሊት ወፍ የሚመሰሉ ከጭንቅላትህና ከአይን ውስጥ ሲወጡ አይቻለሁ። ዩ አር ፍሪ ፎርኤቨር። እግዚአብሔርን አመስግን፣ ለዘላለም ነፃ ነህ። እግዚአብሔር አምላክ ማዲያ ሶል ሰሎሞን
ሰለሞን እንዴት ነው? ምን ነው ሰለሞን? የወንድሜ ጓደኛ ነው ሰለሞን ማለት። ሮቢ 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 ማን ነው? ሮቢ ሮቢ ማለት ወንድሜ ነው። እህቴ ሮቢ ሮቢ። አዎ። ከሱ ጋራ ሰለሞን ይቀራረባል። አዎ። እህቴ ደግሞ ማሬጇ ተበላሽቶ አያለው። አብዛኞቹ እህቶች አዎ ማሬጃቸው ተበላሽቶ እህቶችን ባርክ ያለው የሮቢን እናት ነፃ አርግ ያለው ራይ ነው። አሁን የምትኖር የት ነው? ስቶክሆልም ነው። ስቶክሆልም ስቶክሆልም። እጆቹን ዘርጋ በጌታ በኢየሱስ ክርስቶስም በዚህ ከተማ ውስጥ ያለ የእባብ የዘንዶ መንፈስ ሲወጣ ሲገባ የሚዋጋው መንፈስ አሁን የታሰረ ይሁን። አሜን። ጌታ በኢየሱስም የታሰረ ይሁን። የሥራ ቦታ ላይ አዲስ ነገር እግዚአብሔር አምላክ ያረጋል። አሜን። አምጣ ጨውና ዘይቱን አምጣ በጌታ በኢየሱስ። በዚህ ጨው በዚህ ውሃ ጸልያለሁ በኢየሱስ ክርስቶስም የእግዚአብሔር መንፈስ በላዩ ላይ ይሆናል። ዘይቱን በተቀባ ጊዜ ሞገስ በላዩ ላይ ይመጣል። ጨው በረጨበት ቦታ ሁሉ መራራ ነገር በኢየሱስ ክርስቶስም ተነቅሎ ወጥቶ ወደ ጣፋጭ ይቀየራል በኢየሱስ ክርስቶስም ባርክ ያለው። አሜን። በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይህንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን እያደረገ ይገኛል። ከተለያየ ዓለም ሆነው ይህንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል፣ ቀንበራቸው ተሰብሮላቸዋል፣ በእግዚአብሔርም ቃል ተጽናንተዋል። እርሱም ይህንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር anointing tv የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።